አይከብድም? እንደዛ የምትዋደዱ አባትና ልጅ በኩርፊያ መቀጠል በጣም ይከብዳል። እዚህ ዓለም ላይ ስትኖሪ አንድ ነገር ታገኝ፣ አንድ ነገር ታጫለሽ። አዩ፣ እኔ እኮ የእኔ መኝታ ክፍል እኮ እኔ መቼ እኔ ነው አልኩ። ልቀሰቀስ መጣሁ እንጂ ቀሰቀስከኝ እኮ። ስንት ጊዜ ትቀሰቀስ? አንተ ከመቀስቀስ በፊት ደውል ቀስቅሶኛል። የሞላው ሰዓት እኮ አለ። እኔ ደስ እንዲል ብዬ ነው እንጂ እኔ እኮ የተቀሰቀስኩ ሰው እኮ ነው። መጀመሪያ ሲያርል እንዴት አያ ቆንጆ ነች። ያ ወድድካ እስካሁን ዛሬማ በደንብ ማየት አለብን። ለምን ባለፈው በደንብ አላየኋትም? እንዲያዩ ተከታታይ ድራማ ረቃል። ወንዴ ምን እንዴት አለ? የዚህ ሀገር ወንድ እንደሆነ ይህንን ስራ አገኘው ብሎ ይለው ይለውና 12 ሰዓት እና ያረሳት ድንገት መስታወት ላይ ሲቆም እዚህ ጋር የነበረው ጸጉር ዋላክ። እንዴ እንዴት በአንዲት የስልክ ጥሪ 911 እንደውላ ነው የኔ አንተን ውጣ ያለች? ያውቃሉ አባብዬ፣ እኔ እኮ ወዳለሁ። ስለዳክ ለምን እናሰምኝ? ሽሮ አትሰራ የምትዩ ፓሲፊክን አቋርጣ የመጣ ሽሮ አሜሪካ ውስጥ ደክ ደክ ተክ ተክ ብትል ማን ስለሆንሽ ነው አንቺ የምትከለክለው?